ሰላም ጤና ይስጥልኝ እንደምን አላችሁ? አዜብ ነኝ። እንኳን ወደ Azzistyle ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬም እንደተለመደው አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ዛሬ ያመጣሁላችሁ ቪዲዮ ታውቁት ነው ማትጠቀሙት ከሆነ እንድትጠቀሙትና ጠቃሚ የሆኑ ነገሮችን እኔ ስጠቀም ያገኘሁትን ወደ እናንተ ሼር ላርጋችሁ በማለት ነው ወደ እናንተ ይዤ መጣሁ። በመጀመሪያ ቪዲዮን ከመጀመራችን በፊት አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ነባር ቤተሰቦቼ የምታበረታቱ ሁላችሁም በያላችሁበት ምስጋና ይድረሳችሁ። በኮመንት በርቺ የምትሉኝ ሁላችሁንም አመሰግናለሁ። የፅጌረዳ አበባ በውሃ ውስጥ በመዘፍዘፍ ወይንም ደግሞ በማፍላት የሚዘጋጅ ጣዕም ያለው ውሃ ነው። ሮዝ ውሃ ከቆዳ እንክብካቤ ጋር በተያያዘ ጥቅም አለው። በጣም ስሜታዊ የሆነ ቆዳን ጨምሮ ለሁሉም የቆዳ አይነቶች በጣም ተስማሚ ነው። ሮዝ ውሃ ከጥንት ጀምሮ ተወዳጅ የውበት ንጥረ ነገር ሆኖ ብዙ ጊዜ በውበት ምርቶች ውስጥ ተፈላጊነትን አግኝቶ የቆየ ውሃ ነው። ምርት አንደኛ የቆዳ ተፈጥሯዊ ዘይትን ሚዛናዊ በማድረግ ማለት ነው። ሚዛናዊ ቆዳችንን ያለንን ኦይል ፊታችን ላይ በምንረጭበት ሰዓት በመቆጣጠር ሚዛናዊ ያደርግልናል። ወዛም የሆነ ፊታችንን ያስተካክልናል ማለት ነው። ሁለተኛ ጊዜያዊ መቅላትን ይንከባከብልናል ማለት ነው። ጊዜያዊ መቅላት ያለ ጊዜው የመጣ ፊታችን ላይ ፀሐይ ሲነካን ሽፍ የሚልብንና ጎኑ ላይ የሚቀላብንን እሱን ያስተካክለናል ማለት ነው። ሶስተኛ የተፈጥሮ እርጥበት ይሰጠናል። በተፈጥሯችን ቆዳችን በድካምም ቀንም ፀሐይ በማግኘትም ሊሆን ይችላል ቆዳችን ሲደርቅ ፊታችን ላይ አውጥተን በምንረጭበት ሰዓት ፊታችንም ቆዳችንም ቆንጆ የሆነ እርጥበትን ያገኛል ማለት ነው። አራተኛ ቆዳን የመመገብና ጸረ ባክቴሪያ ነው ማለት ነው። ጸረ ባክቴሪያ ነውና እጽዋት ስለሆነ ከእጽዋት ውሃ የፅጌረዳ አበባ ውሃ ነው። ስለዚህ ጸረ ባክቴሪያ ነው። ባክቴሪያን ይከላከልናል ማለት ነው። አምስተኛ ፊታችን ላይ በድርቀት ሽፍታዎችን፣ አላስፈላጊ የሆኑ እርጅናዎችን እና መቅላት የመሳሰሉትን ያስወግድልናል ማለት ነው። ስድስተኛ ቅባታማ ወይንም ደግሞ ወዛም ለሆነ ቆዳችን በወዝ ምክንያት ማለት ነው የተደፈነ ቆዳችንን ቀዳዳውን በመክፈት ሚዛናዊ እንዲሆን ያደርግልናል ማለት ነው። ይሄንን አንዳንድ ጊዜ በምግብ ውስጥም ከተን መጠቀም እንችላለን። በምንጠጣቸው ውሃዎች ውስጥም እንደዚህ በመጠጣት መጠቀም እንችላለን። በምንሰራቸው ምግቦች፣ አይስክሬሞች ላይ፣ ጣፋጮች ላይ እንደዚህ አበባው ደርቆ እንደዚህ መበተን እንችላለን። ይኸውላችሁ እዚህ ጋር እንደምታዩት ፒክቸሩ ላይ ለመጠጥ የተዘጋጁ የፅጌረዳ አበባ ውሃዎች ናቸው ማለት ነው። አሰራሩ በጣም ቀላል ነው። አንደኛ የተገዛውን ገዝተን መጠቀም እንችላለን። ሁለተኛ ደግሞ እራሳችን ቤታችን ውስጥ መስራት እንችላለን ማለት ነው። በምንረጭበት ሰዓት በፊታችን ላይ ይኸውላችሁ እዚህ ጋር እኔ ቤቴ ውስጥ ያለውን ነው። አንደኛ ቆዳዬን በጣም እርጥበት ያለውና ለስላሳ ያደርግልኛል። በመቀጠል ደግሞ በጣም ቆንጆ ጠረን አለው። የፅጌረዳ ውሃ ስለሆነ በጣም ቆንጆ ጠረን አለው። ያነቃቃናል። የሆነ ቆንጆ ተፈጥሯዊ የሆነ ስሜትን የመነቃቃት አይነት ስሜትን ይሰጠናል ማለት ነው። ብዙ ሰዎች ባዝም ሲወስዱ ሲታጠቡ ገንዳዎቻቸው ውስጥ አይታችሁ ከሆነ አበባ ሞልተው የሚታጠቡበት ዋናው ምክንያት የማነቃቃት የሆነ ስሜትን የማደስ እና ቆዳን ሪፍሬሽ በማድረግ በጣም ፋይት የሚያደርግ ነው። አሰራሩ ያው እንደምታዩት እዚህ ስሉ ላይ በጣም ቀላል ነው። ቤታችን ብንሰራ የፅጌረዳ አበባ አምጥተን እንደዚህ ፈልፍለን እንከተዋለን፣ እናፈለዋለን። ውሃ ጨምረን ያፈላነውን ይሄ ፅጌረዳ አበባ ውሃውን ማለት ነው የምንጠቀመው። የስፕሬይ እቃችን ላይ አዘጋጅተን ያው እንደዚህ እንደነገርኳችሁ ሰርተን ውሃችን ከጨረስን በኋላ ወይንም ደግሞ የተገዛ ውሃችንን እንደዚህ ማለት ነው በእነዚህ ሁለት ስፕሬይ ማድረጊያ እቃዎችን አዘጋጅቻለሁ። እዚህ ውስጥ እንሞላቸውና ስፕሬይ ማድረግ ነው። ፊታችን ላይ መርጨት ነው። ሁለት እቃዎች አሉኝ። ሁለት ለምንድነው ያረኳቸው? አንደኛው አቤቴ ውስጥ ነው ማስቀምጠው፣ አንደኛው ደግሞ በቦርሴ ውስጥ ይዤ ነው የሚሄደው። አንዳንድ ጊዜ መንገድ ላይ ወይም ቀኑን ሙሉ ውጭ ውዬ ወይ ፀሐይ ላይ ውዬ ፊቴ የሆነ ድርቀት ወይም የመጨምደድ አይነት ስሜት ከተሰማኝ አውጥቼ አድርጌ ስፕሬይ አድርጓለሁ። በጣም ቆንጆ ሽታና የደረቀው ፊቴ ደግሞ እርጥበት ይሰጥልኛል። ለሜካፕ ሴታፕም ይሆናል ማለት ነው። ሜካፕ ፊክስ ማድረጊያ ስፕሬዎች አሉ አይደለ? መጨረሻ ላይ ሰርተን ስንጨርስ እነሱ ስቱዲዮ ፊክስ እነሱ ለስቱዲዮ ፊክስም ይሆናል ማለት ነው። ሜካፓችን ሰርተን ስንጨርስ ማስተካከል እንችላለን። መንገድ ላይ
ቀን ሙሉ ውለንበት ሜካፓችን በጣም ወዛም ከሆነ ፊታችን ኤን በማድረግ እርጭት በማድረግ ትንሽ ደቂቃ ፍሬሽ በቃ በጣም ንጹህና አዲስ የሆነ አይነት ስሜት ይሰማናል። ቆዳችንንም ደግሞ ወደ ነበረበት ቦታ ያስተካክለናል ማለት ነው። በጣም አሪፍ ነገር ነው። የገዛነውን ወይንም ደግሞ የሰራነውን ቤታችንን ለመጠቀም እንዲመቸን በእነዚህ እቃዎች ውስጥ እንገለብጣለን ማለት ነው። ተመልካቾቼ እንደምታዩት እንደዛ አድርጌ ሞልቻ አዘጋጅቼዋለሁ ማለት ነው። ነጭም አለ። ትክክለኛ ደግሞ ቀይ ከሆነ ደግሞ የቀይ አበባውን ከለር ይይዛል ማለት ነው። የነጭ አበባ ደግሞ ሲሆን ነጭ ይሆናል። ሮዝም ሲሆን በጣም ፈዛዛ ሮዝ ይሆናል። እንደዚህ አድርገን ፊታችን ላይ እንረጨዋለን ማለት ነው። በጣም ቆንጆ ጠረን ያለው። ሁለተኛ ደግሞ እርድ አያችሁት፣ እዚህ ጋር እርድ አለኝ። በሮዝ ውሃ የሚሰራ የእርድ ማስክ ነው ማሳያችሁ። በዚህ 2 ማንኪያ እርድ አምጥቻለሁ። ትንሽ ሮዝ ወተር አረጋለሁ። የሮዝ አበባ ውሃ ማለት ነው። እና ወተት ማለት ነው። ቆንጆ ወተት አረጋለሁ። ፊታችን በተለይ ወዛም ከሆነ ቆንጆ ነው ይሄ ማስክ። ወዛም ፊት በጣም ሲደርቅ ጥሩ አይደለም። በጣም ወዝ ደግሞ ሲበዛ ቀዳዳውን ይደፍኗል እና ጥሩ አይደለም። ቀዳዳውም እንዳይሰፋ ይጠቅመናል ማለት ነው። እንደዚህ ማስካችን ካዘጋጀን በኋላ እሺ፣ አሁን ደግሞ እንዴት አድርጌ ቀባን ነው አሳያችኋለሁ ማለት ነው። እዚች ጋር ጸጉሬን አስይዝና ደግሞ የማውቀውን አንድ የተለዩ ሴክሬት የሆኑ የኔ ነገሮች እነግራችኋለሁ ማለት ነው። ከውጭ ከፊታችን ውጪ እርድ ሌላ ነገር ይጠቅመዋል፣ እሱን አሳያችኋለሁ ማለት ነው። ኤዥያዎች የሚጠቀሙበት ነገር ማለት ነው። ከፊት ውጪ እርድ እንደሚጠቀሙታል፣ ከወጥ ውጪ ሌላ ነገር ማለት ነው። ኮስሞቲክስ ማለት ነው። እሱን ወደ እናንተ ይዤላችሁ እመጣለሁ ማለት ነው። አይታችሁታል አይደል? ይሄንን ስሰራ አሳይቻችኋለሁ። ወተት እዚህ ውስጥ ያደረኩት እንግዲህ ወተትና እርድ ነው። እንደምታዩት ወተት፣ ሮዝ ወተት በጣም ነው ደስ የሚለው ሽታው ሮዝ ወተር። ወይኔ በእውነት ነው ብላችሁ ስትሞክሩት ታዩታላችሁ። ያው ለምግብነትም ይሆናል። ቢጫ ስለሆነ እጄን ከያዘኝ ጥፍሬን አይለቀኝም ብዬ ነው እንደዚህ የምቀባው። እርዱ አይለቅም ቶሎ ከእጄ ላይ፣ ከፊቴስ ይለቃል። ጓንት አድርጌን ፊቴ የምታጠበው። ይሄ በጣም ለስለስ ያለች እንጨት ነች ግን ምንም እንኳን ፊቴ ሊወጋኝ በጣም የተላገ በጣም ለስለስ ያለ እንጨት ነው። ምክንያቱም ያው ወደ ምግብ ተብሎ የሚሰሩ ማንኪያዎች ስለሆኑ ፊቴን አይጎዳኝም። ትንሽ ቀጠን ያለ ይመስላል ግን ይሁን፣ ምክንያቱም ከወፈረ ይፈረፈርብኛል። እና እስኪ ተቀብቼ ሙሉ እመጣለሁ። የትም እንዳትሄዱ ጠብቁኝ። አያችሁት? በደንብ አድርጌ ተቀብቼ መጥቻለሁ። አይታችሁኛል አይደል? የጨመርኩበትን ሮዝ ወተር
ትንሽ ወተትና እርድ ነው። በጣም አሪፍ ነው ለፊታችሁ ማለት ነው። ሞክሩት። አያችሁ እጄን ትንሽ ስለነካኝ ቢጫ አረገኝ እጄ ማለት ነው። በሎሚ ያስለቅቀዋለሁ ችግር የለውምና ሲደርቅ ማለት ነው መታጠብ ነው። ይሄንን አለፍ እያላችሁ በሳምንት በ15 ቀን ብትሞክሩት እርድን በጣም ጥቅም አለው። እርድ እንደነገርኳችሁ ከቆዳችን ውጪ ሌላ ነገርም ጠቃሚ ነውና አሳያችኋለሁ። አሁን የተቀባሁት በጣም ነው የሚያምረው። አይጨበድድም። ሲደርቅ ታጠብና አሳያችኋለሁ ማለት ነው። ላይክ በማድረግ ሼር በማድረግም ሌላ ሰው ይጠቅማል ካላችሁ ሼር በማድረግ እንድታግዙኝ ጠይቃችኋለሁ። በሚቀጥለው ደግሞ እዚሁ ሮዝ ወተር ላይ ሌላ ቪዲዮ እንሰራለን። ሌላው ቪዲዮ ደግሞ ለጸጉራችን ነው። ለጸጉራችን ምን ያህል ይጠቅመናል፣ ሮዝ ወተር ደግሞ ከፊት ውጭ ደግሞ ለሌላ ነገር ለምን ይጠቅማል ሚሊዮን ይዤላችሁ እመጣለሁ። ሞክሩትና ምን አይነት ለውጥ እንዳመጣችሁ እንዴት እንደወደዳችሁት ያለውን ነገር ኮመንት ላይ ጻፉልኝ። እናንተ ሼር የምታደርጉኝ ነገር ካለ ሼር አድርጉኝ። ማቃችን አዳዲስ ነገሮች ወደ እናንተ ለማምጣት በየጊዜው ወደዚህ ላለሁኝ ስለምትከታተሉኝ ከልብ አመሰግናለሁኝ። በያላችሁበት ምስጋና ይድረሳችሁ። ሰላም ሁኑ። መልካም ጊዜ ባይ